ኢንጂነር ታከለ ኡማ ስለ አዲሱ ስራቸው ለመጀመሪያ ጊዜ ተናገሩ። አዲሷ ከንቲባ ስራቸውን በይፋ ተረከቡ። የጠቅላይ ሚኒስትር ጽፈት ቤት ሰራተኞች በታላቅ በጎ ተግባር ላይ አሻራቸውን አኖሩ። ውድ የሐሳብ ሜዳ ታዳሚዎች፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሀቅ ልጓም ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ወርደን ትኩስ መረጃ የምንጋራበት ሜዳችን ነው። የዛሬውን ግልቢያ እነሆ። ቼ የመረጃ ፈረሴ ገበታ ለሀገር። ጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለሀገር የገቢ ማሰባሰቢያ የባንክ ሂሳብ ቁጥር ይፋ አደረጉ። በዚህም መሰረት የ10 ሚሊዮን እና 5 ሚሊዮን ብር ገቢ ለማድረግ እንዲሁም ከሀገር ውስጥ ማንኛውም መጠን ያለውን የገንዘብ አስተዋጽኦ ለማድረግ የባንክ ሂሳብ ቁጥር 10003399112627 የኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ። ከሀገር ውጭ ሆነው ማንኛውም መጠን ያለውን የገንዘብ አስተዋጽኦ ለማድረግ የባንክ ሂሳብ ቁጥር 0100101300591 የኢትዮጵያ ብሔራዊ ባንክ። በተጨማሪም መላው ኢትዮጵያውያን የሚፈልጉትን ያህል የገንዘብ መጠን ለማዋጣት ወደ 333 አጭር የጽሑፍ መልእክት መላክ አሻራቸውን እንዲያሳርፉ ተጋብዘዋል። በተያያዘ ዜናም ጠቅላይ ሚኒስትሩ በገጻቸው እንዳሰፈሩት የጠቅላይ ሚኒስትር ጽፈት ቤት ሰራተኞች የአንድ ወር ደሞዛቸውን ለዚሁ ዓላማ ማበረከታቸውን ገልጸው ሌሎችም ይሄን አርያ እንዲከተሉ ማሳሰቢያቸውን አስቀምጠዋል። ቼ የመረጃ ፈረሴ። የቀድሞ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እና ኢንጂነር እንዳወቀ አብቴ ከአዲሶቹ ኃላፊዎች ወይዘሮ አዳነች አበቤ እና ጃንጥራር አባይ ጋር የሥራ ክርክብ አድርገዋል። አዲሷ ምክትል ከንቲባ ወይዘሮ አዳነች አበቤ ከከተማው ካቢኔ አባላት ጋርም ትውውቅ አድርገዋል። በተያያዘ ዜና ኢንጂነር ታከለ ኡማ የአዲሱ መስሪያ ቤታቸውን ስራ በይፋ ተረክበዋል። ኢንጂነሩ ስራቸውን በይፋ በተረከቡበት ጊዜ ተከታዩን መልእክት አስተላልፈዋል። በተለያየ መንገድ መልካም ምኞታችሁን ለገለጻችሁልኝ ሁሉ እነሆ ምስጋናዬ ከልቤ ይድረሳችሁ። በመንገዴ ሁሉም ድጋፋችሁ እንደማይለየኝ አምናለሁ። ዛሬ የታላቋ ሀገሬን የሚኒስትሮች ምክር ቤት በማዕድንና ኢነርጂ ሚኒስቴርነት ስቀላቀል ታላቅ ክብርና ደስታ ይሰማኛል። ሀገሬን ማገልገሌን እንድቀጥል ለተሰጠኝ እድልም እጅግ አመሰግናለሁ። ከእስከዛሬው የሚበልጠው ስኬታችን ገና የሚመጣው መሆኑንም አምናለሁ። በሀገራችንም ሆነ በዓለም አቀፍ ደረጃ የመኖርን ዋስትና ሳይቀር የተፈታተነ ታላላቅ የኢኮኖሚ ሀያላንን ሳይቀር ያንገዳገደ ፈተና ተደቅኗል። ፈተናውን በአገር ቤትም ሆነ ከውጪ ወዳጆቻችን ጋር ተባብረን ልንቋቋመው መስራት ግድ ነው። ከዚህ አንጻር አዲስ በምቀላቀለው ሚኒስቴር መስሪያ ቤት እስከዛሬ የተሰራውን መልካም ስራ እንይዛለን። በዘመናዊ ቴክኖሎጂና ፈጠራም ለዘመኑ ጥያቄ ዘመናዊ ምላሽ ለመስጠት እንሰራለን። ፈጣሪ በአገራችን ምድር ማህፀን ውስጥ የሰጠን ሀብት እጅግ ድንቅ ነው። መጠቀም የእኛ ኃላፊነት ነው። ይህን ኃላፊነታችንን በእውቀትና በላባችን ከተወጣን የገጠመንን ፈተና የምንወጣበት አንድ ትልቅ መፍትሄ ያገኘን ማለት ነው። ይህን ኃላፊነት ከተወጣን ለጎበዞች የኢትዮጵያ ወጣቶች የሥራ ዕድል ፈጠርን ማለት ነው። ይህን ኃላፊነት ከተወጣን ለብርቶቹ የአገራችን ባለሀብቶች የሥራ ዕድል አሰፋን ማለት ነው። የማዕድን ዘርፍ በአገር በቀል ኢኮኖሚ እሳቤ ትልቅ ቦታ ያገኘ ነው። የውጭ ምንዛሬ ግኝታችን አንዱ አለኝታ የማዕድን ዘርፍ በጥንቃቄ ከተመራ ገቢያችን ይሻሻላል። ይህ ዓመት በዘመን ከታዩት ፈታኝ ዓመታት አንዱ ሆኖ በታሪክ መመዝገቡ አይቀርም። እኛም ኢትዮጵያውያን በዚህ ሁሉ መሃል በጽናት ያለፍን ብርቱ ሕዝቦች መሆናችንን እንደምናስመሰክር እምነቴ ጥብቅ ነው። ታሪክ አሸናፊዎች እንደሆን ምስክራችን ነው። ይህ ሁሉ የሚሳካው በአንድነት ስቆም ብቻ መሆኑን የሚመሰክርብንም ታሪክ ነውና በጋራ ንቁ። ለሁልጊዜው ድጋፋችሁ በድጋሚ አመሰግናለሁ ብለዋል ኢንጂነር ታከለ ኡማ። ቼ የመረጃ ፈረሴ። የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 32 የኦነግ ሸኔ አባላት ከነ ሙሉ ትጥቃቸው ከምዕራብ ጉጂ ዞን ገላን ወረዳ እጃቸውን ለመንግስት መስጠታቸው ተገለጸ። ኦሮሞን ነፃ እናውጣ በሚል ሽፋን ከፍተኛ የመንግስት ባለስልጣናትን የመግደል፣ የህዳሴውን ግድብን የማደናቀፍና ሌሎች የመሰረተ ልማት ተቋማትን የማጥቃት ተልዕኮ ተቀብለው እንደነበርም ገልጸዋል። እጃቸውን የሰጡት የኦነግ አባላት አክለውም
የጥፋት ተልእኮውን ለማሳካት ወታደራዊ ስልጠና መውሰዳቸውን ገልጸዋል። የኦነግ ሸኔ ዓላማ የጥፋት መንገድን መከተል፣ የሰው ህይወት ማጥፋት፣ በመሰረተ ልማት ላይ ጉዳት ማድረስ ስለሆነ ኦሮሞ ተበድሏል በሚል ተታለው ከገቡበት የኦነግ ሸኔ ወጥተው እጅ መስጠታቸውንም ተናግረዋል። ቼ የመረጃ ፈረሴ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት ከተከናወነ በኋላ ባንድ ወር ጊዜ ውስጥ ብቻ ለግንባታው የሚል ከ116 ሚሊዮን ብር በላይ ገቢ ተሰብስቧል። የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ከግድቡ የመጀመሪያ ዙር ውሃ ሙሌት በኋላ ድጋፉ ተጠናክሮ መቀጠሉን ገልጿል። ባለፈው ሐምሌ ወር ብቻ ከ8100A አጭር የጽሑፍ መልእክት ገቢ ማሰባሰቢያ መርሃ ግብር ከ11 ሚሊዮን 271 ሺህ ብር በላይ ገቢ ተገኝቷል። በዚህ ወር ከቦንድ ግዢና ከስጦታ ደግሞ 105 ሚሊዮን 201 874 ብር መሰብሰቡ ተገልጿል። በአንድ ወር ጊዜ ውስጥ ለግድቡ የተደረገው ከስካሁኑ የተደረጉት ከፍተኛው መሆኑም ተያይዞ ተገልጿል። ቼ የመረጃ ፈረሴ የሰላም ሚኒስቴርና የኢትዮጵያ እርቀ ሰላም ኮሚሽን የመግባቢያ ስምምነት ተፈራረሙ። ስምምነቱ በአቅም ግንባታ፣ በሀብት አጠቃቀም፣ በመረጃ ልውውጥ፣ በልምድ ልውውጥና ተዛማጅነት ባላቸው ጉዳዮች ላይ በጋራ ለመስራት የሚያስችል መሆኑን ከሚኒስቴር መስሪያ ቤት የወጣው መረጃ ያመለክታል። ቼ የመረጃ ፈረሴ ኢንጂነር ይልቃል ጌትነት በተጠረጠሩበት ወንጀል አቃቤ ሕግ በ10 ቀን ውስጥ ክስ እንዲመሰረት ብይን ተሰጠ። በተጠረጠሩበት ሁከትና አመጽን በማስነሳት በሰውና ንብረት ላይ ጉዳት ማድረስ ላይ ነው አቃቤ ሕግ በ10 ቀን ውስጥ ክስ እንዲመሰረት ብይን የተሰጠው። በተያያዘ ዜናም በእነ እስክንድር ነጋ ላይም አቃቤ ሕግ በተጠረጠሩበት ወንጀል ክስ እንዲመሰረት ብይን ተሰጥቷል። ቼ የመረጃ ፈረሴ በመጪው የአሜሪካ ፕሬዝዳንታዊ ምርጫ ጆ ባይደን ዲሞክራቶችን በመወከል የፕሬዝዳንት ዶናልድ ትራምፕ ተፎካካሪ ሆነው እንዲቀርቡ ተመርጠዋል። ቼ የመረጃ ፈረሴ የብልጽግና ፓርቲ ኮሮናን ለሚያክሙ የሕክምና ባለሙያዎች መገልገያ የሚውሉ ቁሳቁሶችን ለአዲስ አበባ ጤና ቢሮ ድጋፍ አድርጓል። ውድ የሀሳብ ሜዳ ታዳሚዎቻችን ፈጣን ሜዳችንን የአቅል ጓማችንን ጠበቅ አድርገን እዚች ላይ አቆምናት። ከዛ በፊት ግን አጠቃላይ በኮሮና ቫይረስ የተያዙ ሰዎችንና እስካሁን ያለበትን የሀገራችንን ዳታ እናስታውሳችሁ። አጠቃላይ በኮሮና ቫይረስ የተያዙ ሰዎች 32722፣ ከበሽታው ያገገሙ 12938፣ ሕይወታቸው ያለፉ 572 ደርሰዋል። ውድ የሀሳብ ሜዳ ታዳሚዎቻችን www.hassammeda.com ላይ በመግባት አጠቃላይ የኮሮናን መረጃ ማግኘት ይችላሉ። ሀሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።